ልጆች ቤት ማለት ነው። አንተ አህያ ና ግባ እስቲ ና እዚህ ጋር አጣጣ ደህና አድርጌ ዜድ ላብ አንቺን ሳይ አለቅሳለሁ። እህቴን ትመስኛለሽ። ላስወጣቸው ቆይ። እነዚህ ሱፐር ሰገጤ ነው አልፈልግም። ጠቅረሻለ እህት አለም፣ ችግር የለውም። አጠቆርኩም የአበሻ ከለር ከለር የአበሻ ከለር ነው። እኔ ነው ሀጠራው። እውነቴን ነው የምላችሁ። በግድ ይህን እነሱ ወስደው ኤርትራ ውስጥ ለመጨመር ነው ፍላጎታቸው። በግድ በግድ ፈሳም ባለፈ ላስታ ሄጄ ነበረ። የላስታ ልጆች እንግዲህ አግኝተውኛል። ዘርማን ዘሮች ሩላ ያውቃሉ እዛ ማለት ነው። ግንድሮ፣ አዎ ጥሪው ግንድሮ ነው መሰለኝ ስሙ። ማንነትሽን አሳወቅሽ። አንቺ የቀማለም ዘር፣ አንቺ ሻቢያ ልንገርግ። አድርሱለት በእናታችሁ። አሁን ደግሞ ይመጣል። ሴት ጀግና ናት። ተኩሳ ትስትም አናትን በርድሳ ነው የምታስቀምጠው። እንደ ሀቁን ስነግር ማለት ነው አናት አናትን እየበረደሰች ነው ጥይት የምታስቀምጥ የሻቢያ ሴት። አብዛኛው ወታደር ሴቶች ናቸው። እያጋመሰች ነው የምጠልክ በጥይት ማለት ነው። እንደ አንዳንተ ያለው ፈሪ ማለት ነው የሻቢያን ሴት ሊሳደብ ማለት ነው። እንዳለ ፈሪ ቅዘና ተደብቆ ነው እኮ ፌስቡክ ላይ እኮ መልኩ እንኳን ለማሳየት የሚፈራ ቅዘና ማለት ነው። እኔ ሻቢያ የሚለኝ ሻቢያ ቢሆን አላፍርም። እውነቴን ነው የምልህ፣ አላፍርም። አንተ የደረ መናም ልጅ ማለት ነው። ከአድማስ ቆይታዩ ልንገረው። ያ ማነው ስሙ? ያ ዙባብ ድንግሮ ደገንገሮ ነበር። አሁን ደግሞ ቀይሮ ስሙን ዙባብ ብሏል። እውነትም ዙባብ እውነት ነው። የሻቢያ ሴት እና አንተ እኩል የመቆም ሞራሉ የለም ከሻቢያ ሴት ጋር ማለት ነው። ንገሪኝ ካልክ እነግርሃለሁ። እኩል የመቆም መብት የለም። እኩል የመቆም አይደለም እኩል የማውራት አትችልም። ምክንያቱም ጀግና ነች የሻቢያ ሴት። ይሄን እነግርሃለሁ። ተኩሳስትም እንዳንተ ያለው ፈሳም ፌስቡክ ላይ ቁጭ ብሎ አንቺ ሻቢያ አንቺ ሸርሙጣ አንቺ ምን እናታቸው እኮ ስትሸረሙጥ የወለደቻቸው ናቸው እኮ ሸርሙጣ እያሉ የሚሰደቡት ማለት ነው። ምክንያቱም እያዩ የሚያድጉት ያንን ስለሆነ እናታቸው ያደረገችውን ስለሆነ እያዩ የሚያድጉት በቃ እንደዛ ይመስላቸዋል። ንገሪን ካላችሁ ማለት ነው። ልጅ ያየውን ነው አደለ? እናቱ የምታደርገውን አባቱ የሚያደርገውን ነው እያዩ የሚያድገው። ስለዚህ እነሱም ደግሞ እንደዚህ እያሉ የሚሳደቡት ማለት ነው። በእርግጥ እኔ ስድብ አይደለም ጥይት አይበግረኝም። እኔ ኃይለ ማርያም ልጅ እውነቴን ነው የምላችሁ። ያው ሀገሬ ገብቼ መልኬን እያሳየው በፊትም መልኬን እያሳየው ነው የምናገረው፣ ፊቴን እያሳየው ነው የምናገረው። አሁንም ሀገሬ ገብቼ ፊቴን እያሳየው ነው የምናገረው። ለምን ወንድ ነዋ የወለደኝ። እስቲ ማን ነው አሁን እስቲ በአሁን ዘመን እንኳን እኮ ተሸሽጋችሁ ማለት ነው፣ ጭምብል አድርጋችሁ ነው የምታወሩት ማለት ነው። አንቺ ደግሞ ቆይ አንዳለሽ ደግሞ አንቺ ደግሞ ቆይ ጠብቂ። ይቺ ያልሻትን ማለት ነው ይቺ የቀረችዋን መተንፈሻ ነው የምታጭባት፣ ጠብቂ። እና ይህን ልላችሁ ነው። እንቅጩን ነው የምነግራችሁ እውነት አገሬ ገብቼ እነሱ እኮ ፌስቡክ ላይ እንኳን ተሸሽገው ነው የሚያወሩት። ምክንያቱም ኮንፊደንስ የላቸውም። አሁን ያቺ ሰሚራ የሰኤር ልጅ የምትባል ማለት ነው ዲቃላ፣ እውነት እንነጋገር ከተባለ አራት ሰዓት ቁጭ ብላ ጋላ ጋላ ስትል ነው የምትውለው። ግን እናቷ ኦሮሞ ናት ራሷ ማለት ነው። ኦሮሞ ኖሮ
ኦሮሞን አይፋቅም እኮ። እኔ ኦሮሞ ዘር ቢኖርብኝ እናቴ ወይ የኦሮሞ ዘር ኖሮት አባቴ የአማራ ዘር ቢኖርበት ሁሉንም ማን ነው የተጎዳው ማን ነው እንትን የሆነው ብዬ እዛ ላይ ቆሜ እሰጣለሁ እንጂ እናቴ ሌላ እንትን ስላለባት የሌላ እንትን ስላለባት ብቻ ያንን ለመሸፈን አማራ ነኝ አማራ ነኝ እንዴ? በእናትሽ አሁን ሄድልሻለሁ፣ ወረኢሉ ጠብቂ ጠብቂ፣ ያመጣልሻለሁ ደህና አድርጌ ማለት ነው። አንቺ ብሽቅ ምን የሚል እንትን ከፍታለች መሰላችሁ? በኖርማል ፔጇ ጨዋ ማለት ነው። እኛ እኮ የግንባር ስጋ ነን፣ እኔም ሆነ የአጼዎቹ በፊት ለፊት እስኪበቃሽ እናጠጣሻለን። በፊት ለፊት ማንም ባለጌ በለ ማንም ተሳዳቢ በለ፣ ተደብቀን ግን አናገውም። በፊት ለፊት ግን እናጠጣሻለን እስከሚበቃሽ ማለት ነው። ለተናገረን ሰው ላልተናገረን ሰው ግን አንናገርም። ገባሻ? እንደ አንቺ ግን ፌስቡክ ላይ አማራዊት የሚለው ላይ ቁጭ ብዬ ጨዋ፣ እኔ ጨዋ በጃና ሞራ በሚለው ላይ ደግሞ የምትጽፈውን ግቡና እዩ፣ የምትጽፈውን ግቡና እዩ። አያችሁ? እንዲህ አይነት ሱፐር ትንቧለሎች ማለት ነው የሰው ማንነት ሊነጥቁ። ምን አባሽ አንቺ የኔን ባል ፍለጋ የኔን ባል ለማየት ምን አባሽ ትፈልጊያለሽ? ከጉራጌና ከሱዳን ነው የወለድሽው እኔን ማለት ነው። የኔን ባል ለማየት ቋምጣ፣ ምክንያቱም ሳውዲ አግብታ ነበረ፣ ሳውዲ ባር ነበራት። ፌድ እስከምታረግ ድረስ እንትን ብሏል። ከዛ ብሎ ጓደኛዋን ግብት ከዛ ተሻገረች፣ ትራንስሌት አረገች። ሳውዲ የነበራትን ሁላ ውድ አርጋ እዛው ጥላ ትራንስሌት ለኩዌት፣ ኩዌት ደግሞ ራናዌ ሆና ነው የምትሰራው። እና ጠብቂ ጠብቂ፣ የማይነካው ነው የነካሹ፣ ጠብቂ ታያለሽ። ምንን አይደለሁም እየነገርኩሽ ማለት ነው። በቅርቡ ደግሞ አመጣልሻለሁ፣ አንጥቼ ዘጭ አረግልሻለሁ። እውነት ሲነገራችሁ አትወዱም፣ ምክንያቱም አንቺ እናትሽ ኦሮሞ ናት በትክክል። ይህን ስናገር ደግሞ እኔ 100% እርግጠኛ ሆኜ ነው የምናገረው። እናትሽ ኦሮሞ ሆነ ግን ጋላ ጋላ እያልሽ ስትሳደቢ የምትይው አንቺ ነሽ። እንደዛ ስላልሽ የእናትሽ ማንነት ደግሞ አይቀየርም፣ አይፋቅም። እናትሽ ናት፣ አይፋቅም። ደሟ ውስጥ ነው ያለው ኦሮሞነት፣ ደሟ ውስጥ አለ እሷ እናትሽ። አባትሽ ደግሞ ያው የእኛ ሀገር ነው ወረኢሉ ማለት ነው። እና አትፈሪ፣ ገና እሄድልሻለሁ። ወንድ ኮንሽ አንቺ አማራዊት የምትባይ ማለት ነው። ወንድ ኮንሽ አንቺ፣ ምን እኔ ንጹህ አማራ ነኝ ካልሽ አገርሽ ላይ ወረኢሉ ላይ ገብተሽ አማራ ነኝ እኔ ንጹህ አማራ ነኝ ብለሽ እስቲ የሚሰራውን የአማራ ስራ ስሪ እኒሽ፣ የዛኔ እኛ እንቀጣለን። አይሽ አጭበርባሪ አጭበርባሪ። ድሮም እኔ እናንተ እኔ ብትሉ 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 አልሆንላችኋለሁ፣ ምክንያቱም እንቅጫ ለምጥቼ ዙጭ አደርግላችኋለሁ። እዚህ ጋር የኔ ቲጂ አሳያቸው እንዳለው እንግዲህ አንቺ አንቺና የአጼዎቹ ካያችሁት ይበቃል፣ እና ሌሎቻችሁ ካያችሁት ይበቃል። ያሳዩሽ ማነሽ ያሳዩሽ። ያሳዩሽ የኔም ባል ማለት ነው። ነውጪ አለም ነሽ እንጂ ከዚህ እነግራታለሁ። ልኳን እንዴ እንደዚህ በፊት ለፊት ተደብቄ ሳይሆን እንደዚህ በፊት ለፊት ማለት ነው ምነግርሽ። ትክክል ነህ። ያቺ ወደላ ያቺ ታያት። ያቺ እኮ እንትን ስታለቅስ ነበር እኮ በፊት ማለት ነው። ሄሎ ሰላም ነሽ ወይ? ያቺ ደውል። አሁን እኮ ኔት ኢትዮጵያን በደንብ እንደማይሰራ ስለምታውቅ ነው ዳሜ እንትን የምትለው ማለት ነው እንጂ እኔ እንደ በፊቱ ኔት ቢሰራ እውነት ይሉምላችሁ በየደቂቃ አሁንም ደግሞ አስገባልሻለሁ፣ ጠብቂ። በየደቂቃ ነው የሚመጣልሽ እያንዳንድሽ። ምድር ሌባ ምናም በጨበጨሽ፣ የሌባ ተባባሪ ሁላ ምናም በጨበጨሽ፣ ካልሰረቅሽ ምናም በጨበጨሽ።
ስሜ አማራ ትላለች። እኔ እኮ አገሬ ላይ እንጂ የማን የትኛውና የትኛው እንትን እንደሆንኩ እኮ እያሳየሁሽ ነው፣ እየተናገርኩ ማለት ነው። አገሬ ላይ ዘጭ እ አንቺም እንደዛ እንድትናገር ይጠብቅሻለሁ። ገብቶሻላ? ይሄ ነው አይዳይ። እኔ አልሳደብም፣ እኔ አልሳደብም፣ ግን እነግርሻለሁ። እንደዚህ ተደብቄ ምናምን አይደለም። እንዲች በቀጥታ ይህን ይመስላል። እውነት ይነፋል። ትክክል አይደለም። የተሳደበችውን ሀብታም ልካልኛለች። የእሱ አባት ፌስታል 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 እያሰረ ነበረ፣ አገሩን ሲያስወርስ የነበረ። እውነቴን ነው የምላችሁ። ይነገረኝ ባይ እሱ ከመጣ ነው ጸጥ ለጥ ብለሽ አርፈሽ። እኔ ምን አውቃለሁ? አይዳለው ያው የኤርትራ አማራ የሚሉኝ እንግዲህ ምን አውቃለሁ? ኤብዬ ሰላም። ትክክል ቀላል። ቆይ ከአድማት የሆነ ቦታ መጥቶልኛል። ግቢና ልኬልሻለሁ። ግቢና እይ። እንደዚህ ነው። አርፈሽ ከሰራሽ ስሪ፣ ማናባሽም አይነካሽም። አልፌ ተርፌ ግን እነግራለሁ ካልሽ እንደውም ኔት ስላላገኘው ነው ጭጭሽ ማለት ነው። እና ያው ታይ ስለሚሉ ማለት ነው። እንኳን ጀግና ስርማ የታባሽ ያለሽ ጀግና የት ያውቃሉ? ጀግና ጀግና ጋር እኮ አይጠጉም። የሚጠጉት ጫታ፣ የሚጠጉት ዘራፊ ሌባ ጋር በቃ። ጀግና ገማ ብትይ የጀግናን ስራ ትማሪያለሽ። ጀግንነት ምን እንደሆነ ያስተምሩሻል። ግን ጫታምና ይሄ ወንዶ ነው ወሬ ሲያቃዳ በዚህ በዛ የሚውልጋ ከሆንሽ እንኳን ሀገር ለሀገርሽ ልትታገይ አይደለም የባል ፍለጋ ፕሮሞሽን እያደረግሽ ዱቅት ያለሽ በየጊዜው አማራ ለአማራ ይጋባ፣ አማራ ለአማራ ይጋባ። ይቺ ሚኒንጓ ገብቷቸዋል። እኚህ ባላጦች ናቸው እንደዚህ እያሉ የሚጽፉት። እውነቴን ነው የምላችሁ። ባላጥ ጋለሞቶች የሚጽፉት አማራ ለአማራ ይሉሻል። እዛው እንግዲህ ፍለጋ ነው። ገብቶሻል? ይብላኝ ለእናንተ፣ ይብላኝ ለእናንተ። የበረከት መንግስት አብልቀቂበት። እሺ፣ ከቀይ ባህርኛ ነው። አቤት ቀይ ባህር ደስ ሲል የሚል እንትን አይቼ ነው አኒሜሽን ለጥፍላችኋለሁ። እናቷን ለመች ነው የምትኖረው? አለ ወገን። ኩን ኤልሳ በኋላ ቆይ አናግርሻለሁ። ሜሴንጀር ላይ አልቻልኩም፣ ጻፊልኝና። የፌስቡክ ድመት የፌስቡክ ድመት የባል ፕሮሞሽን አሁን አማራ ለአማራ ይጋባ፣ እባካቸው አማራ ለአማራ ይጋባ ይሉ ልጅና ይሁን ሊታገል አገር ቤት። እውነቴን ነው የምላችሁ፣ አገር ቤት ሊታገል ትግል በትግል ሰበብ የወጣ ማለት ነው ተፈላ